سلام تامل كاتو تشين زاري تا تلفزيون لا يتي على برنامج جون لا تشوماتوان يوتر متروتو ايتوبيا اكاديمي ايتوبيا اكاديمي ايت هاجر اديسابا اموني نيت متوت بتام تروتاله اه تشلماله اه جن بهيوتي لوط ميبال انداتاي يتسرى منفس اسرار سيستم زاري كانت بيتسبم كسفراچو بلا قيدا امين A few moments later. If you want to do Ebuno crazy, I'm athlete we athlete we. Farangina unde? Farangina we mna le musina guri. I'm famous athlete. Are you athlete? Yes, I'm athlete. Ethiopian Sport Academy. ሰው አጣራም ብለ ይሁን ህዝቡ መናቅ ባላውቅም አሁን አሁን ማፈሩንም ተተውት ድራማው አቅጥጦ ወጥቷል አባ አቤት እሺ ምትወዳደረው አዲስ አበባ ነው አው ለአካዳሚው ነው ትይ አማርኛ ትችላለህ እንዴ አማርኛ ታወራለህ እሺ ምንድነው ሚያምን ምንም አታውቅም ቦታን አው ምንም በቃ እንዴት መናገር ራሱ ይከብደኛል እንዴት እንደሚያመኝ ራሱ አላውቅም ራሴ ራሱ አላውቅም ምንን ያመመ ዝምብዬ ሳይ በሽተኛ ተመስላል What happened to you? Vaccine. What type of vaccine? Vaccine in Illuminati 666. Are you Illuminati? I am Illuminati with them. I am athlete, famous athlete. What are you doing? She is, me is, we is, he is, never mind. Yes, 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 yes. ሰከርኩሽ በእንግሊዝኛ አይደል? አሁን እጸልያለሁ ይሄ ልጅ ይፈታል ጤናው ይመለሳል ስሙ አማኑኤል የነበረው ልጅ አሁን አያና ሆኖ አረፈላችሁ ማነው ስሙ ስሜ አማኑኤል ነው አማኑኤል አቤት ማሞ ሌላ መታወቂያው ሌላ አልሸንኮሬው ነቷን ነው አያና የሚባል ሰው ታቃለ ስኑ So are you Ayana? Ayana, yes. Ayana zare ne tsayotal. Aragbena. And mengistu mi bala yallo ya basim. Ah. Taqwala? Ah. Betam mitoddo gwadenya. Ah. Aynochi besilki cerar asayitew no egroche diyazaw. አቤት አቤት መቀኝነት አበሻ ክፍል አንድ ድራማ ላይ ያሳይቶን የነበረው በጥስጣሽ እንግሊዘኛ በክፍል ሁለት ላይ ደማምቆ መጥቷል የኝኔ እዩታ እዩት ማነ Who are you? You who? Tell me. ከፈረንጅ ከተቀምጠ እንኳን ትርጉም አይገባም እሺ አንተ ማን ነህ ያልኩ Who are you? Who are you? You I can't hear you make loud to you. Who are you? Yeah, which do you be? I understand. Yeah, I understand. Who are you? Tell me. My name is Kixam. Come to me. I can't do. Come to me. I set you free. Why? No. I set you free. I set you free, Jesus. Why do you mean? Nor. No English. Nor. No English. አትሌቱ የነበያት የተወና ብር ሳይጠማው አልቀረም እዩታሁን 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 እዩት ታሎ ምልክቱን ያሳየ እዩት እዩት ነው ካንደማት ሆ ሆ ሆ ሆ show me all symbols show me all symbols next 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 Next. Yo. Next. Who? ምን ታርገው ነው? ልገለው ነው። እንዴት አርገ? ሲታርጌ ድስ ሲርጌ ሌላስ ገና አንጠለጠልዋል አንከራት ተዋለው። አሳራለ እንዴት ፈነጄ ነኝ ጌታ? ገለለው። እጅናንሳ። ለጋግጅን በስመ አብ ወልዶ መንፈስ ቅዱስ ቶሎ እዩት እየተቃጠልክ ተለቀዋለህ ተለቀው አረ ለቀዋለሁ አ በቃ ለቀዋለሁ ተለቀዋለህ ማን አንተ
እንዴ ምን ጉር ናችሁ? ሰው በኪሳራው ያጨበጨባል? አልገባችሁ ማለት ነው? ይ አረ ያገባችሁ? ማን አንተ? ተቃጠል። ማን አንተ? ማን? ኢሉሚናቲ ነኝ። ኢሉሚናቲ? አዎ 666 ትንሽ አናሳዝናችሁ? Speak up! Who are you? I will let you do it! Who are you? Speak up! I created all of you, Big Hug! Damn it. የ666 ምልክት እዚህ ጋር ተቀምሮበታል። ቀዳዳ ሰው ቀዳዳ ፊ አሳየን። ያው ሌላስ? ያው ኔክስት ሁ ኔክስት ኔክስት ሁ ዚስ ሌላስ? ያው ሌላስ? ያው ሌላስ? ያው ሌላስ? ያው ሌላስ? ያው ኔክስት ሁ ዚስ ኔክስት ሁ ዚስ ሌላስ? ያው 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 ኔክስት ሁ ዚስ ኔክስት ሁ ዚስ ተቃጠልኩኝ። በቃይ ተቃጠል በቃይ። ያው ምኑ ላይ ነው የተቀመጠው? በቃይ ምኑ ላይ? በቃይ ምኑ ላይ ነው? ሙሉ አካላቱን አካሉን? አዎ ሙሉ ያስከው። ምኑ ነው በደም ሙሉ? By the anointing and by the fire of Holy Ghost, out from him, out, out from him. እንዴው ምን አይነት ተፈጥሮ? ምን አይነት ምን አይነት ድራማ? ምን አይነት ዝግጅት? እንዴው ቅንብር ድራማ ምንድነው ይሄ? ቶሎ በል ሙሉ ሙሉን። አዎ ሙሉን አካለ። አሁን ተለቃለ? አዎ። ስንት ናችሁ እናንተ? አረ ብዙ ነን። ስንት? በቃ ስንት? በቃኝ። ስንት ነህ? አረ ስንት ናችሁ? 6 ነን። አረ እናንተ በጣም ከባድ ድራማ አቀናባሪዎች ናችሁ። አረ ተፈወሰ። ሰይጣን ለቆት ሄዷል በተባለ 6 ወር ውስጥ ድጋሚ አጋንንት ሊወጣለት ነው። ምንድነው ማያልፃቀ? ምንድነው የምመለከተው? Come out! Come out from him! Come out from him! Emma madani tuto no. Leave him and go! Leave him and go! Leave him! Leave him and go! በቃ ተው ተው፣ ያሳለፍነውን አትርሱ። ተው ተው። ካንተ ጋ ነው ይሄ እግር ከእንግዲህ አይታሰርም። ከዚህ በኋላ ተሸላሚ ተሸላሚ። አሜን። ቁራ ይያሉ ነው እናንተ ይሉ። Go to hell! Go to hell! Go to hell! Leave him and go! Weda! Hospital hidna takam inji bezi huneta mechem madinim. የመጀመሪያ አልሰራ ማለት ነው። ቤተሰቡን በል ቤተሰቡን ዘሩን ዘሩን አይሙሮን አይኑን አይሙሮን ሁሉ ነገሩን ሁሉ ነገሩን ለቀን ለቀ ወደ ሲኦል ወደ ሲኦል እንሄዳለን እንሄድ። የንጋት አጋንንትም አግንት ወሐል ቀደተ አተማሽን ቅለት አንድ ሁለት ሶስት ቅለት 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 የጉድ አገር 9 ነው አሉ። ሶስት ጊዜ በኃይል ይያጓራጨውና ጥለው ሂድ። አንድ አቀለጥኩ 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 አስመለጥኩ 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 አስመለጥኩ። እነጥ አያፍርም እኮ እነጥ። እንዴው ትንሽ ግን ሊነ ያለም ለመጨረሻ ሄርታሎ ሄይዶ ወግወግን ይዘፋል ወግንክ ተረዳቶሽ ቀላ ዳዲያ ቢፍሪ አረ ያሳፍራል። እዝጎ የሚያሰኝ ጊዜ ነው። አሁን ወደ ሩጫ ተገባል። እሺ እሺ እሺ። እኔ አሁን ለምሰጠ ሰዎች የህርክ ዘይት ነው የምትቀባው። እሺ የተብ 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 ጂል ሰው ሲሰክር እንግሊዘኛ ያወራል። አትሌቱ ግን የፈረንጅ ቡዳ በላው መሰለኝ። ሰይጣኑ ሲመጣ እንግሊዘኛ ብቻ ይናገራል። ጓደኛዬ ነበር እኔ ወደ ክለብ ስገባ እሱ አካዳሚ ገባ። ከዛ አካዳሚ ገብቶ ትንሽ እንደቆየ ታሞ መጣ። ከዛ በኋላ ነው እንደዚህ እንጂ በፊት እንደዚህ ላንጉጅ እንኳን እንግሊዘኛ አይሞክርም። ሲያሞ ሲያሞ እንግሊዘኛ ሰራዋል። Who are you? አረ ተውኝ። We trash you now. ሾራ ዳርኩሽ? እንግሊዝኛ? ግራ ገባሽ አይደል?
Matlet, we try to you be. Matlet, we try to be you. Where do you be? Yes, west, best. Kalashnikov, scar, missile. Never mind, push. Peace, pipe, poo. አስደማሚ እንግሊዘኛው ላይ አትሌት መሆኑ ሲጀመር ሁኔታውን የበለጠ አስቂኝ ያደርጋል። ፕሊስ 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 ሌዲስ ኤንድ ጀንትልየን አም ሶ አይ ቴል ማይሰልፍ አም ሶ ስቱፒድ ዋይ አም ፕሌይንግ ዲስ ካይንድ ኦፍ ጌም እንግሊዘኛ ጧመኞች ተፈሰኩት ጋር እንግባባለን እሺ ዩ ኖ አይ ኔቨር ክራይ አይ ዋስ ክራይንግ ዲስ ሞርኒንግ ዋይ አይ ፑት ዲስ ቲንግ ፎር ማይሰልፍ ጥሩ ነው ዋት ኢዝ ሮንግ ዊዝ ሚ I think I have mental issue or something. Quest, no problem. Kazi hedawal Addis Ababa. Ah. Koyitawal za Kalami. Udidir lai nabara. Na tamo mata. El lijochin tekaban. Ishi. Zare ichi da hagert tazabanalich. Ichi da hagert tazabanalich taw. Taw gin taw. Abbatum zi drama lai awqaw tesatfo kohonam betam igermal. Mindinna. Na. አንተ ክፉ ግጠመኝ ትችላለ ትችላለ ማይ ጋድ ትችላለ ወይ እዩት እዩት እሳት በልቷል እሳት በልቷል ኧረ እኔ አልቻልኩም ማይ ጋድ ማይ ጋድ ኪል ሚ እዩት ሳት በልቷል እየተቃጠልክ ኖዲጋለም አየናይ በዚህ የትወና ጠበቡ ነገ ከነጎዲያም ሌሎች ነቢያት ጋር እየዞረ ሰይጣን እንደሚወጣለት አልጣራጠርም ወግሮ አሉ ሲዳሩ አልቀሰደ what happened to you vaccine what type of vaccine vaccine in Illuminati 666 Are you Illuminati? I am Illuminati with today. I am athlete, famous athlete. Whoa, it's the whoa in Illuminati. Whoa. I'm what I would have done to my lesson. Amen. Arabakachu. Arandobakachu. Lihede lemeta. ለተናገረ ለተቀመጠ ለቆመ ሁሉ አጨብጨባችሁ ትችላላችሁ ዋሪዩ ዋሪዩ ዩ አረጋብል በእናት ሰው የሁሉ ሰው እንድሰማ ነው እንደረጋብለ ታስረዳን አካቱሩ ዌክ ላውድ ዲዩ በስማ ምን በስማ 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 እይ ማሽሻሩ የሚያጨሰው በዚህ ኑሮ ምን ተበልቶ እንደሚወፈር ባላውቅም ለተቸገራችሁ ወርጭ ማቅለጣ አገልግሎትን ከአፍሪካ ነቢያት ኮርጀን አስገብተናል ጎ ኢን Go in. Go in. Go in. Look at that. Look at that. Look at that. Please. Look at that. Look at that. መስካሪ የተባሉ የክፍያ ተዋናዮች ነብይ ፊት ይቆሙና ትንፋሻቸውን ይሰበስባሉ። ከዚያ ከስተዋል ብሎ መጨፈር ነው። በፈጣሪ የኛዎቹ ሲኮርጁት እነት ቢያስመስሉት እንኳን ጥሩ ነበር በኢየሱስ ስም ሻንቃጣቶ ሙትበኝ በኮንትራትም የጠፋ ወርጭ አለ እንዴ ፍሪ አንሳት እንደገና አንሳት አንሳት እንደገና እንደገና አንሳት miraculous weight loss የሚባል ጸሎት ሳምራዊ የሆነ ኪሎ መቀነስ የሞባይል ፋውስ ቀዳዳ ሳይቀር ከጎረቤት ሀገራት ይቆረጃል የአፍሪካው ነብይ አልሰራ ያለ ቻርጀር እና ባትሪ ሲፈውስ This boy is talking go the phone and the phone is not charging I command it to charge now as you declare that the phone will begin to charge This woman, her phone was badly low, just a few bars. But she could see it charging with her own eyes to the extent that now the battery is better than it was the phone has charged. Do me a favor, please. Get out of here. Get out of here, man. የኛው ደሞ የተበላሸ ስክሪን በዘይት ይጠገናል። አሁን እሱ ራሱ ውሃ ሰጥቼው ሞባይሉ ላይ ውሃ ጨምሮ የተበላሸው ሞባይል ተረሳ።
አታጣ ማርያም አው የሰብላሽ ምን ስጀስልክ ቤት አሳይጄ እኔ ብዙ ገንዘብ ነው እንታይኩ ስክሪኑ ተብላልቶ ነበር ብር የለው ዋ እንደዚህ ለሰው ላይ የታመመ ሰው ላይ የጸለየ መረጫ ዋ አስቀምጦ ነበር ስልክ ላይ አረኩት ሳይ የራሱ ስልኩ ከፈተ ስልኩ ስጥን ከዲ ያለ ሰውዬ ኦ ብር የለው ምን ያርክ ገንዘብ ስለሌለ ዋው ላይ ጸለየ ሞባይሉ ላይ ጨመረበት ሞባይሉ ሰራ አይደል? ምን አንድ ሰው ማስታውሶ ቅርብ ጊዜ አሁን ከጅማ የመጣ አንድ ሰው እየጸለይኩ ሞባይሉ እጁ ላይ ተጣበቀ። ምን አይነቱ ቀዳዳና አንተ? እዛ በኋላ በቃ እጁ ሊፈነዳ ደረሰ። ዲ በቃ ብሎ የገባው ሰው መጨረሻ ያለቀሰ መድረክ ላይ ወጣ። በስማም መገናኛ አካባቢ ሞባይል እጅ ላይ ቢጣበቅ ጥሩ ነበር። ወጋን ይላል እስቲ ጩቤን አውጣን የደንበጫው ነብይ ያመጣው ውሃ ወደ ወተት መቀየር ተአምር አሁንም ቀጥሏል። ከሞቱት በላይ ካሉት በታች ሆናችሁ እኛ የሙዋ ወደት እንቀየር ወደ ወተት እንቀየር ወደ ወተት እንቀየር ይቀየር። አረናንተ ተው ትንሽ ነገር እንኳን ለማወቅ ጥረት አድርጉ። ወደ ወተት እንቀየር እንዴ? ይህን ሰሞን ቸርች ለመክፈት በጀት ያነሳቸው የጩፋ ተማሪዎች ነቢያት በቲክቶክ ላይቭ ልመና ተከስተዋል። የምትገቢ ቁልፍ ሲሰጣየው አመኒ ሰጠኝ ፈልጋለ ቁልፍ ከአንቺ ውጪ 8 ቤተሰብ ያለው የማን ነው? 8 ቤተሰብ አገር ቤት ላይ በመንፈሴ ሌባ ነው ኡኡ ብለን መጮህ አለብን። ድረሱልን ብለን መጮህ አለብን። ደሞ ሲጀመር ቅድም የጠራህ ሰውዬው ስምም እኔ ጋር የለም። ሲጀመር የወንድሜ ጓደኛ ያልኩም የለም። ሰርታ አትበሉ እንዴ በጌት ሀገርህ እናት ነች። ምን አለ ሚስትሮን ጠልጠል አርገ ይዘው ተጫማ ብትጠርግ። እይ እናንተ የጥንቆላ ስራ ነው እንጂ ትንቢት አይደለም። ሰርተ ብላ ወጣት ነገና ሞኝ ነው እንዴ ይሄ ያምዋል ተው። አበባ በመላክ ብቻ ትንቢት ይሰጣሉ። ሚለኛል ምን ይለኛል መሰላችሁ? አስመጪና ላኪ አለ አረ? አዎ እንደዛ እና ስራ ላይ ሲሰሪ አለ ነው ቦታሽ ይዛል። አሜን። ያው ከዱባይ ምናምን ይቃ ሲታስመጪ አለ አይደል? ፋ ከእንደዚህ ከአረብ ሀገር ጋር የታዙ እንደዚህ ነው። አሁን አንቺ የታገር ነው ያለሽ? እኔ ዱባይ ነኝ እግዚአብሔር ሰው። እንደ ሀገር ነው እንዴ? ነው ፍጥጥ ያለው ሸታም ይሆን ነው እያወቅንህ። ስላንቺ አንታወቅም። አሁን ኮይን ስለላክሽ ነው የተነበይኩልሽ። አረ በፍጹም አንታወቅም። ኮይን አበባ ላኩኝ ተነበይክልኝ። ፕሮፌቲጌ ቀጥል። ሶ እኔ በደንብ አይቻለሁ። ባይዜ ነው ዱባይ ላይ አየሁትና ከዱባይ እቃ ስታስመጪ አየሁ። ምን አይነት ሰው ነህ እንዴ አንተ? እንደው ግርም ምን አመትልኝ ሳይ። ስለዚህ ያው አንቺ ስራ ማለት ነው ከዱባይ እቃ ያስመጣሽ ነው ኢትዮጵያ ላይ ሲታከፋፊ አያል። ስልኩ ቀርቶብኝ በቅጡ በኮነነኝ አሉ። መጽዋች ሲጠፋ ደግሞ ከነሱም ብሶ ይበሳጫሉ። በቃ ግብት ስጥ ለእግዚአብሔር መንግስት ዘር ንዝራ ስል ቻው ቻው የምትሉ ሰዎች ለምን ትጽፋለህ? ቀጥ ብለህ ተልብ። ጨረስክ? መስጣት ሲባል የምትናደር ሰዎች ይሄ የፕሮፐርቲ መንፈስ ነው የሚያስቸግራችሁ። This is the poverty spirit. የድህነት መንፈስ ያላችሁ መስጣት አይፈልጉ። አጨረስ በነገራችን የድህነት ጭቆና ያለ ሰዎች መስጣት ሲባል ትንቢቶን ብቻ ነው የሚቀበሉ። መስጣት ሲባልና ወደው ላክ ነው የሚያጡት። ደቻችንን እናስቀምጣለን። 10 ብር ያለው ሰው በዛው በር ይውጣ። አንጠቀማችሁም። የምትበሳችሁ ካለ ከፎቅ ለወጣችሁ ወደታች መፈጥፈጥ ትችላላችሁ። ለምን አትደፋም?
أنين ما نادد نو متفلقو تنانتا أنين لموت اللاتشو يتلي دلاتشو عندر ريال ستاكل ليبا هلو دوري هلو هنكون عندر ريال ستا كارديا نمولا كورزمي سيفو إجوزكا كاللو ربطالي سيفال أسمس هلو يباكين مدتت منم تكميل لو አንደኛቸውን ጎን ለጎን ሁለት ነቢያት ሆነው ዱቄት እየተለቀለቁ አንበሳ ወርዶልኝ ቢሉ ይሻላል ባለጸጋነት ነው ጸልያለ በኢየሱስ ለገንዘብ ነው ምጸልው አዎ ለገንዘብ ይጸልያለ ምን ታመጣለ ሄሪጂጂ ሄሪሪሪጃ ዋይፋይ ሙሉልኝ ይያሉ ይለመኑ ሶስት መኪና ይሰጣሉ እግዚአብሔር እንዳለ ቅርብ ጊዜ በኋላ ሶስት መኪና በእጅ ይኖራል አሜን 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 አቼ በጣም ድገልዳለ በጣም በጣም በዚህ ቃል ታማ የመሰው ዳታ ግዛ አማርቴ ዋፋ ግዛና በሰፔ አገለገል ይሩታል ይመን ይሩታል ቃል እንቀል ብለ ቢለናል ይሩታ ቀልድ መስሎታል መወረድ አለመሰልቸታቸውንም ሳላደንቃል አልፈም ብዙ ነገር ይታየኛል የናንተ ቤተሰቦች ሰባት ናቸው ሰባት ፋሚሊ የሚባል ነገር የለም ያሳዝናል እንደዚህ ያረጋችሁ አታጭብርብሩ በቃ በእግዚአብሔር ስም አትዋሹ የውሸትን ቤት ነው የተናገርከው የምር አሁን እግዚአብሔር ተናግሮን እንደዛ ተናገርከው ጨለማ በቤታችሁ አይሰራም እንደው ታድለህ እንደው ታድለህ አይሞቅህ አይበርድህ አይመታደድ በጣም ታድለህልኩ አራሳው የስማኝ ውሸት አታውራ ውሸት ነው ከእግዚአብሔር ስም አይደለም የተናገርከው ጨለማ በቤታችሁ አይሰራም በቀርስ በእግዚአብሔር ስም አትዋሽ ጨለማ በቤታችሁ አይሰራም በቀርስ ነቢያቱ በፊልተር ሁሉ ነው የሚተነብዩት በጌታ በኢየሱስ ክርስቶስም ተፈጸመ አሜን ስገርም በእናት ፕሮፌት ቆይ አንድ ነገር ይሄ እንተነህ ላይ ያረከው ይሄ ጉንጭህ ላይ ያረከው አለ አይደል ይሄ ጺሙ አንሳው ያው ቆንጆ አለውንም በቃ ሸበላ በጣም ቆንጆ አንተ ዛሬ ገና ነው መልከኔ ያየሁት በቃ በደንብ እንዳለ ሸበላው ምሉን ለከው ወደዋል ብቻ መጨረሻችንን አሳምረው እንጸልያለን መጣ ተቀበየው መጣ መንፈስ ቅዱስ እጄ በጣም የከበደ ነው ያለሁት ባም ፓቱኝ አታፍጭ አባቴ እንዴት ነው የሌሊት ይቅርታ አርግልኝና ዓለም ላይ እኮ እንዳንቺ እኮ ኮሜዲ የለም እኮ ልሳኑን ቀጥ ኢካላ ዛካራት ጄለፔፔፔስ እዚህ ብትሸርቢያት ፍልፍሉ ሲያቷ ፕሮቴስታንት ቸርች ውስጥ ብዙ አመት ቆይቻለሁ ብዙ አመት አሳልፌያለሁ መንፈስ ቅዱስ የመንፈስ ቅዱስ ሙላት ወይም የልሳን ንግግር የምትሉት ሙሉ በሙሉ 100% ውሸት ነው አሁን ገና የበሳል ሰው ንግግር ተናገርክ ራባ ሳንታንጃላ ቡንዳላ ባ ሳንታላ ባንጃስ ቢዩ አለው ነው የታባቱ ጎበዝ ሪፓባባባስ ዶላጃ ሳልባስ yes ቢ ካላላስ ሎታ ካራሴካ አንቺ አንጎል አሁን አንቺ ነሽ አጥንተሽ ሰው የምትወኙ ስሚ አንቺ እኮ ተመረሽ አጥንተሽ አይደለም ራሱ ተማሪ ቤቱ ቢሰራብሽ እኮ ሰው አትወኙ ሪካታ ካሳካታ የቤቤጂ ዲባራባጃ ምን ይሆን ያለው ሸለበከ ተክረመን ሪካዳባጃ ምን አለ ጃካል ዲፋራባ ሳካት ያላዳባ ያላዳባውስ ረመዳን ያለ ዛሬ ከንቅልፌ በግራጎኒ ነው እንደነቀውት አንዶና ጃስባስ አይ ቢጋዳስ አሜን ግን ብዙ መጠለያ ያለብን ሲቹዌሽን አለ አንተ ተከተለን ብሏል አልባካታከስ ክሬማንዳላባ አልባካታከስ ዲቫላዶስ ጂልዳራባዲያስ ሲልዲቫራባሳካቲላራቦ የሌፌሬበሴራባዲያስ ምን አለ ራባ ሳንታንጃላቡንዳላባ ሳንታላባንጃስ ቢዩ አለው ነው ከት ተበላሽቷል አሁን ቴምፑ ከሚበላሽ ብለን እናንተ ልቀዋለን ያው ምንም ማረጋቻለም እንጂ ግን አላቆም ከየት እንደመጣ አላቆም ሁሉም ሰው ስለሚናገር ነው ዝም ብዬ የምናገረው ፕሮግራም ተበላሽ አሁን ስፖንሰር ባይኖር ባሉ በቃ